ሰላም ጤና ይስጥልኝ ክብራትና ክብራን የሄልዝ ኤዱኬሽን ቻናል ቤተሰቦች እንደምን እኔ ያለው እግዚአብሔር ይመስገን እንደና ነኝ ዶክተር ዮሐንስ ይባላለሁኝ በዚህ ቻናል ላይ እጅግ በጣም ጠቃሚና ዘርፈ ብዙ የጤና መረጃን ወደ እናንተ ወደ ተመልካቾች እያደረስኩኝ እገኛለሁ ማለት ነው ሀሳብ አስተያየታችሁ አይለኝላለሁ እንግዲህ ክብራትና ክብራን ተመልካቾቼ በዛሬ ወጤና መረጃችን የምናየው በርካታ እንግዲህ እርግዝና የማይፈጠርበት ሁኔታዎችን ከዚህ በፊት በስፋት ስንመለከት ነበር እናም እንግዲህ እነዛን ነገሮች እንዴት እንደምናስተካክልም ምን ማድረግ እንዳለብንም እንግዲህ ከዚህ በፊት በርካታ የጤና መረጃዎችን ወደ እናንተ አድርሻለሁ ማለት ነው ዛሬ ደግሞ የምናነሳው ሌላ የማታቁት እርግዝና የማይፈጠርበት ሁኔታ እንዳያርግዝና እንዳይፈጠር የሚያደርግ ችግርን እናነሳለን ማለት ነው ይህም የሴቶች የመራቢያ አካል የእንቁላል ጥራትና መጠን ማነስ የሚለውን ችግር እንመለከታለን ማለት ነው ይህ ችግር ካለ እንግዲህ ክብራትና ክብረን ተመልካቾቼ ለእርግዝና እንቅፋት ነው ማለት ነው እርግዝና የማይፈጠርበት ሁኔታ አለ ማለት ነው ስለዚህ የእንቁላል ጥራት ማነስ እና መጠኑ ማነስ ምንድን ነው የሚሉትን ከነ በስፋት እንመለከታለን ማለት ነው በዛሬው አጀንዳችን እንግዲህ ክብራትና ክብራን ተመልካቾቼ ለዚህ ቻናል ዛሬ ከመጣችሁ እንኳን ወደዚህ ቻናል በሰላም መጣችሁ እላለሁኝ እኔ ዶክተር ዮሐንስ እባላለሁኝ ማለት ነው ይህን ቻናል ሰብስክራይብ ማድረጋችሁን እንዳትረሱ እንዲሁም ደግሞ ይህ ቪዲዮ በርካታ ሰዎች ጋር እንዲደርስ ሁሉም ሰው ከዚህ የጤና ትምህርት እንዲማር ሁላ ች እስቲ ላይክ አድጉ ላይክ ስታደረጉ በርካቶች ጋር ይደርሳል ማለት ነው ስለዚህ ይማሩበት እናንተም እንደተማራችሁበት እነሱም እንዲማሩበት ላይክ አድጉ ላይክ ስታደረጉ ብዙ ሰው ጋር ይሄዳል ማለት ነው እንግዲህ እስከ ፍጻሜው አብራችሁ ይቆዩ እንግዲህ የእንቁላል ጥራት የእንቁላል ብዛትና ና የእንቁላል መጠን ከእድሜ ጋር የተያያዘ የመራባት መቀነስ ወይም ደግሞ የእርግዝና ችግር አንዱ ምክንያት ነው ማለት ነው ለመፀነስ በጣም አስፈላጊው ነገር የእንቁላል ጥራት ዋነኛው እና የሚፈለግ ነገር ነው ማለት ነው በኦቫሪዮ ውስጥ ያሉት እንቁላሎች ቀዳማዊ ወይም ያልበሰሉ እንቁላሎች ናቸው እንቁላል በሚወጣበት ጊዜ ሚኦሲስ በመባል የሚታወቀው የህዋስ ክፍፍል በሌላ ምዕራፍ ውስጥ ያልፋል ማለት ነው በእድሜ የገፉ እንቁላሎች በዲኤንኤ ውስጥ የመከፋፈል ሂደት ውስጥ ስተቶችን የማከማቸት እድላቸው ከፍተኛ ሲሆን ይህም ወደ ጄኔቲክ ያልተለመዱ እንቁላሎች ይመራል ማለት ነው አንድ ጊዜ የህዋስ ዲኤንኤ ከተበላሸ በህክምና ሊስተካከል ወይም መፈወስ የማይችል ሁኔታ ነው ማለት ነው በሌላ አነጋገር እንቁላል አንዴ ያልተለመደ ከሆነ እንደገና መደበኛ ሊሆን በፍጹም አይችልም ማለት ነው ምንም የእንቁላል ጥራት ሊሻሻል የሚችል ሁኔታ አይደለም ማለት ነው ነገር ግን አስቀድማችሁ የእንቁላል ችግር ወይም ደግሞ የእንቁላል ጥራት ችግር እንዳይኖር መከላከል ትችላላችሁ ማለት ነው አንዴ ሁነቱ ከተከሰተ ብዙ ጊዜ የማይፈወስ በህክምናም ህክምና የማይገኝለት ሂደት ነው ማለት ነው ዲኤንኤ እንግዲህ ለሴሎቻችን እንደ መመሪያ ስለሆነ በዲኤንኤው ላይ የሚደርሰው ማንኛውም ጉዳት ሴል ማድረግ ያለበትን ነገር እንዳያደርግ ሊያግደው ይችላል ይህም በእንቁላል ውስጥ ጤናማ ልጅን ያመጣል ማለት ነው የእንቁላል ጥራት እንግዲህ ከጊዜ ወደ ጊዜ እየቀነሰ ይሄዳል ስለ ሴት የእንቁላል ጥራት ስንነጋገር በበጎም ሆነ በመጥፎ ይህ የእድሜ ተግባር ብቻ ነው ማለት ነው የእንቁላል ብዛትን በተመለከተ የእድሜ ተጽዕኖ በእንቁላል ጥራት ላይ የሚኖረው ተጽዕኖ ወጥነት ያለውና ሁለንተናዊ ነው በሌላ አነጋገር እድሜያቸው በሀያዎቹ ውስጥ ያሉ ሴቶች በአብዛኞቹ የተለመዱ እንቁላሎች ይኖራቸዋል ማለት ነው እናም በአርባዎች ውስጥ ያሉ ሴቶች ደግሞ በአብዛኛው ያልተለመደ እንቁላሎች ይኖራቸዋል ምንም ያክል ጤናማ የአኗኗር ዘይቤ ቢከተሉም እንኳን እድሜያቸው በአርባዎቹ አካባቢ ያለ ሴቶች የእንቁላል ጥራትና መጠናቸው በከፍተኛ ሁኔታ ይቀንሳል ማለት ነው የመፀነስ ና የእንቁላል ጥራት በቀጥታ የተገናኙ ሁኔታዎች ናቸው የሴቶች ኦቫሪዎች በተፈጥሮ አንድ እንቁላል ብቻ እንዲያድግ እንዲጎለምስ እና እንዲለቀቅ በእያንዳንዱ ዑደቶች ይዘጋጃሉ አንድ እንቁላል በተወሰነ የወራዋ ዑደት ውስጥ ለእርግዝና አንድ እድል ይሰጣል ማለት ነው እንቁላል መደበኛ ወይም ያልተለመደ ሊሆን ይችላል የተለመደ ከሆነ በጣም ጥሩ ጤናማ እርግዝና ይኖራል ነገር ግን የተለመደ ካልሆነ ያልተለመዱ የእንቁላል ህዋሶች በተለምዶ በማዕፀን ውስጥ አይራቡም ወይም አይተከሉም ያ ማለት እርግዝና አይፈጠርም ማለት ነው በሰላሳዎቹ እና በአርባዎቹ እድሜ መገባደጃ እድሜ ላይ ያሉ ሴቶች ከፍተኛ መጠን ያላቸው ያልተለመዱ እንቁላሎች ስላሏቸው በየወሩ አንድ እንቁላል ያልተለመደ የመሆን እድሉ ከፍተኛ ነው ማለት ነው ያ ማለት አንድ ወር መደበኛ እንቁላል ወደ ማዕፀል ሊለቀቅ ይችላል በዚህ ጊዜ ማርገዝ ይቻላል ማለት ነው በሌላኛ ወር ደግሞ መደበኛ ወይም በጥራትና በመጠኑ ያነሰ እንቁላል ወደ ማዕፀን ይለቀቃል ማለት ነው በዚህ ጊዜ በፍጹም እርግዝና አይፈጠርም ማለት ነው ለዛም ነው እንግዲህ ከእድሜ ጋር ተያይዞ የተፈጥሮ ለምነት እየቀነሰ የሚሄደው እናም ከ35 ዓመት በላይ በሆኑ ሴቶች ላይ መካንነት የፅንስ መጨናገፍና የዘረምል በሽታዎችን በብዛት የምናየው ማለት ነው ስለዚህ እንቁላል እንግዲህ እድሜያችው ከ30 በተለይ በተለይ ከ በኋላ እንግዲህ እንቁላል ጥራቱን እያጣና መጠኑም ሳይዙም እየቀነሰ በከፍተኛ ሁኔታ እየቀነሰ ይሄዳል ማለት ነው ከሰላሳ 30 አመትም ሊጀምር ይችላል ማለት ነው የእንቁላል ጥራት እንግዲህ ማሽቆልቆል የሴቷ እርጅና ተፈጥሯዊ አካል ነው ምንም እንኳን አንዲት ሴት በሁሉም እንቁላሎቿ ብትወልድም ትላልቅ እንቁላሎች ያልተለመዱ ዲኤንኤዎችን ለመያዝ በጣም የተጋለጡ ናቸው ጤናማ ዲኤንኤ ከሌለ እንቁላል ጤናማ ልጅ ሊፈጥር አይችልም አብዛኛዎቹ ደካማ ጥራት ያላቸው እንቁላሎች በጭራሽ አይራቡም የእንቁላል ጥራት ሳይኖር ጽንስ ሊፈጠር ይችላል ነገር ግን ጽንሱ ወደ ጽንስ መጨናገፍ ያመራል እናም በልጁ ላይ ወደ ጄኔቲክ መዛባት ያመራል ማለት ነው የእንቁላል ጥራት እንግዲህ ሳይኖር እርግዝና ሊፈጠር ይችላል ምንም ችግር የለውም የእንቁላል ጥራት መጠኑ አነስተኛ ሲሆን እርግዝና ሊፈጠር ይችላል ነገር ግን እርግዝና ቢፈጠር እንኳን የጽንስ መጨናገፍ በከፍተኛ ሁኔታ ይኖራል የጄኔቲክ ችግርም በልጁ ላይ የሚከሰቱ ችግሮች ይኖራሉ ማለት ነው እንደ ጸረ ሙለር ሆርሞን ወይም ደግሞ አንቲ ሙለር ሆርሞን ኤኤምች ደረጃን መፈተሽ ያለ የመራባት ምርመራ ምን ያክል እንቁላሎች እንደቀሩ አመልካች ሂደት ነው ማለት ነው ነገር ግን በአሁኑ ጊዜ የእንቁላል ጥራት ላይ ምንም አይነት ምርመራ የለም ማለት ነው ለእርግዝና የእንቁላል ጥራትን ለማሻሻል ምን ማድረግ አለብኝ ብላችሁ ልትጠይቁ ትችላላችሁ እንደነገርኳችሁ አንዴ የእንቁላል ጥራት መጠን ሳይዙ አነስተኛ ከሆነና እያነሰ ከመጣ ብዙ ጊዜ በህክምና የማይስተካከል ወይም ደግሞ መፍትሄ የሌለው ጉዳይ ነው ማለት ነው አብዛኛው ኦልሞስት ወደ ፐርሰንት ይህ መፍትሄ የሌለው ጉዳይ ነው ማለት ነው ነገር ግን አስቀድማችሁ የእንቁላል ጥራታችሁ እንዳይወርድ የእንቁላል መጠናችሁ እንዳይወርድ እናም በከፍተኛ ሁኔታ ፅንስ እንዲፈጠር የሚያደርገው በርካታ ሁኔታዎች አሉ ማለት ነው ስለዚህ የእንቁላል ጥራታችሁ እንዳይወርድ አሁን የምነግራችሁን ነገሮች በከፍተኛ ሁኔታ በተፈጥሯዊ በኑሮ ዘቢያችሁ ላይ ማድረግ ወይም ደግሞ መተግበር ይጠበቅባቸዋል ማለት ነው እንደነገርኳችሁ አንዴ የእንቁላል ጥራት ከወረደ እርግዝና አይፈጠርም ይህም ህክምና የሌለው ጉዳይ ነው ማለት ነው ስለዚህ ይህን ነገር አስቀድማችሁ ነው መከታተል የሚጠበቅባችሁ ማለት ነው አንደኛ የደም ፍሰታችሁን ማሻሻል ይጠበቅባችኋል ማለት ነው በኦክስጂን የበለጸገ የደም ፍሰት ወደ ኦቬርስ ውስጥ ለእንቁላል ጤና አስፈላጊ ነው በቀን ቢያንስ ከስድስት እስከ ስምንት ብርጭቆ ፈሳሽ ውሃ እንድትጠጡ በማድረግ የደም ፍሰትን ማሻሻል ይቻላል ማለት ነው ጤናማ ልብ በሰውነታችሁ ውስጥ በሁሉም ቦታ ጥሩ የደም ዝውውር እንዲኖር ስለሚረዳ የአካል ብቃት እንቅስቃሴም የደም ፍሰትን በከፍተኛ ሁኔታ ይጨምራል ማለት ነው የማሳጅ ቴራፒና ዮጋ የደም ፍሰትን ለማሻሻል የሚረዱ የእንቅስቃሴ እንቅስቃሴ አይነቶች ናቸው ማለት ነው ሁለተኛው መፍትሄ ደግሞ ምን መሰላችሁ ጤናማ አመጋገብን መመገብ ነው ማለት ነው አጠቃላይ ጤናውን ለማሻሻል እንቁላሎቹ ጤናማ ሆነው እንዲቆዩና የሚበሉትና የሚጠጡት ነገር በዚህ ውስጥ ትልቅ ሚና ይጫወታሉ ማለት ነው በንጥረ ምግብ የበለጸጉ እንደ አትክልትና ፍራፍሬ አሳና ጥራጥሬ ያሉ ምግቦች የእርስን የመራባት ወይም ደግሞ የመፀነስ ችሎታ ለመደገፍ ይረዳሉ ማለት ነው እንዲሁም አመጋገቦ ጤናማ ምግቦችን መያዙን ከማረጋገጥ በተጨማሪ የተጠበሰ ስብና ከመጠን በላይ ስኳርና ጨውን መተው በተጨማሪም አልኮል መጠጣትን መቀነስ ይጠበቅባቸዋል ማለት ነው ሶስተኛው መፍትሄ ደግሞ ማጨስን ማቆም ነው ማለት ነው ጥናቶች እንግዲህ እንደሚያሳዩት ስጃራ ማጨስ የሞለድ ችግርን እንደሚፈጥርና ለወደፊቱ የሞለድ ችሎታችሁን ይቀንሰዋል ማለት ነው ከምክንያቶቹ አንዱ በስጃራ ውስጥ ያሉት ኬሚካሎች በሴቷ እንቁላል ውስጥ ያለው በመቀየር ለመጸነስ የማይመች ያደርጋቸዋል ማለት ነው እናም በእንቁላል ውስጥ የእንቁላል መጥፋ ማጥፋትን ያፋጥንባቸዋል ማለት ነው ስለዚህ ስጃራ ወይም ደግሞ አንዳንድ ሱሶችን ማቆም ይጠበቅባቸዋል ማለት ነው አራተኛ ደግሞ ጤናማ ክብደትን መጠበቅ ነው ያ ማለት የሰውነታችሁን ኪሎግራም መደበኛ ወይም ደግሞ መጠነኛ ማድረግ ይጠበቅባችኋል ማለት ነው ያ ማለት ከመጠን ያለፈ ውፍረትን ማስወገድ አለባችሁ በተጨማሪም ዝቅተኛ የሰውነት ክብደትን ደግሞ ወደ ሚዛናዊ ማምጣት ይጠበቅባችኋል ማለት ነው ከመጠን በላይ መወፈር ኦክሲዲቲቭ ጭንቀትን በመጨመርና በቲኮን ተግባር ውስጥ ለውጥ ምክንያት የእንቁላል ጥራት መቀነስ ጋር ይያያዛል ማለት ነው በአመጋገብና በአካል ብቃት እንቅስቃሴ ክብደትን መቀነስ ትችላላችሁ ማለት ነው የምትመገቡትን ምግብ እንዲሁም ደግሞ የምትሰሩትን የአካል ብቃት እንቅስቃሴ ሬጉላር በመስራት የሰውነት ክብደታችሁን መቀነስ ይጠበቅባችኋል ማለት ነው አምስተኛው መፍትሄ ደግሞ ጭንቀት ወይም ደግሞ ውጥረትን ማስወገድ ይጠበቅባችኋል ማለት ነው ጭንቀት ወይም ደግሞ ውጥረት እንደ ፕሮላቲን ና ኮርሲቶል ያሉ ሆርሞኖችን ሊያመነጭ ይችላል ማለት ነው ይህም የእንቁላልን ጥራትና የእንቁላል ምርትን በከፍተኛ ሁኔታ ሊጎዳ ይችላል ማለት ነው ስለዚህ ክብራትና ክብራን ተመልካቾቼ አስቀድማችሁ እንግዲህ እነዚህን አምስት መፍትሄዎች በማድረግ እንዲሁም ደግሞ የእንቁላል ጥራት አንዴ ከተከሰተባችሁ እነዚህ መፍትሄዎች በማድረግ እንቁላላችሁ እንግዲህ ወደ መደበኛ እንዲመጣ ማድረግ ትችላላችሁ ማለት ነው የእንቁላል ጥራትና መጠን በከፍተኛ ሁኔታ የወረደ ከሆነ ፅንስ አይፈጠርም ወይም ደግሞ እርግዝና አይፈጠርም ማለት ነው ነገር ግን እርግዝና ቢፈጠር እንኳን የፅንስ መጨናገፍ በተደጋጋሚ የሚከሰቱ ሁኔታዎች ናቸው ማለት ነው ስለዚህ እነዚህ ነገሮች አሁን የነገርኳችሁ ነገሮች ወይም ደግሞ መፍትሄዎች በማድረግ ይህንን ችግር መፍታት ትችላላችሁ ማለት ነው በተጨማሪም ክብራትና ክብራን ተመልካቾቼ እርግዝና አልፈጠርም ብሎ ካስቸገራችሁ ከዚህ በፊት እርግዝና የማይፈጠርበትን በርካታ ምክንያቶች በቪዲዮ ሰርቻለሁ ያንን ቪዲዮ በማየት እሱን ነገር ማስወገድ በተጨማሪም እርግዝና እንዲፈጠር ደግሞ የሚረዱ በርካታ ምክንያቶችንና በተጨማሪም እርግዝና እንዲፈጠር የሚረዱ እርግዝና ከመፈጠሩ በፊት መውሰድ ያለባችሁን የቪታሚን አይነቶች ከዚህ በፊት በቪዲዮ ላይ ሰርቻለሁ ማለት ነው ከፈለጋችሁ ሊንኩን ከታች በዲስክሪፕሽን ቦክስ ላይ የማስቀምጥላችሁ ይሆናል እነሱን ገብታችሁ ማየትና መመልከት ይጠበቅባችኋል ማለት ነው እጅግ በጣም የሚጠቅማችሁ ሁኔታ ነው ማለት ነው ያው እንደምታውቁት ብዙ ጊዜ ልጅ ወይም ደግሞ ፅንስ እንዲፈጠር የሚያደርገው ከላይ ወይም ደግሞ ከክርስቶስ የሚመጣ ቢሆንም ነገር ግን በምድራዊ ሁኔታ ደግሞ በሳይንሳዊ ሁኔታ በታገዘ መንገድ እርግዝና እንዲፈጠርም የሚረዳችሁ በርካታ ምክንያቶች አሉ ማለት ነው እነዛን ነገሮች ማወቅ ይጠበቅባችኋል ማለት ነው እንግዲህ ክብራትና ክብራን ተመልካቾቼ አበሪያቸው የቆየት ዶክተር ያንስ ነበርኩኝ ይህም ቪዲዮ ላይክ በማድረግ ለበርካቶች አዳርሱ ስል በ ፍሮት እጠይቃችኋለሁ ማለት ነው ለዚህ ቻናል አዲስ ከሆናችሁም ሰብስክራይብ አድጉ ጠቃሚ መረጃን የምታገኙበት ይሆናል ማለት ነው በሌላ የጤና መረጃ እስከምንገናኝ እኔንም እናንተንም ቸር ያቆየንላለው መልካም ጊዜ መልካም ቆይታ ቻው